የአምላካችን የእግዚአብሔር ስም ብሩክ ይሁን። I can learn to understand you much better if I can get familiar. የአምላካችን የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ሰላም ከእናንተ ጋር ይሁን። ይህንን ቃል የምትሰሙት የእግዚአብሔር ጸጋ ይብዛላችሁ። የአምላካችን የእግዚአብሔር ስም እየተመሰገነ ይሁን። አሁን የእግዚአብሔርን ቃል በቀጥታ የማሰራጭበት ሰዓት ነው። ባላችሁበት ስፍራ ሆናችሁ የእግዚአብሔርን ቃል እንድትሰሙ አሳስባችኋለሁ። የእግዚአብሔር ቃል ለሁላችን የተጻፈ ነው። ለሰባኪውም፣ ለመናገርም፣ ለሰሚውም፣ ለሁሉም የእግዚአብሔር ቃል ያስፈልገናል። ሰገሌ ዋቀዮ እንዶ መከኛ ንበርባችሳ ሰበርሲስ ኦፊስ ሰዶበት ኦፊስ ሰዳጋ ኦፊስ ሁንዱ ማፍ ሰገሌ ዋቀዮ ከነመረቹ ካናፍ ሴኑ ደንደሱ አያን ጎፍታ ከኛ ኢየሱስ ክርስቶስ ሁንዱ መከሰኒ ፋባየቱ ነጋን ጎፍታ ከኛ ኢየሱስ ክርስቶስ ለፈሰንጅር ተነሰኒ ወጅነታው ሰገሌ ዋቀዮ ከሳ ዶቶኮ ለጅንላላ ሰዱራ እንቀረል የዋቀዮ ገለኒ ፎርፍን ጉዳን ሲፈተው አትዱዋን ኦለል ጀዲ ገለኒ ተሶ ከመርሰተው የዋቀዮቲ አትዱዋን ንትንባዶ ሰበኬትዱ በዶ ሰገሌ የሮኖፍ ከኒ አፍሪኬድ ዋኑ አበርሲስ ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። በዚህን ሰዓትና ጊዜ እግዚአብሔር ሆይ ሕዝብን አስባቸው። በሕዝብ ላይ ያለ የትኛው ማለት ቀንበር የተሰበረ ይሁን። የበሽታ ቀንበር በኢየሱስ ስም የተሰበረ ይሁን። ክፉ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። የእግዚአብሔር ሕዝብ በቃል ላይ እንዳይ ነቃ የሚያደርግ በኢየሱስ ክርስቶስ ስም የተመታ ይሁን። ክፉ አውሬ በኢየሱስ ስም የተመታ ይሁን። በዚህ ምድር ላይ የተለቀቀው በሰባቱም ክፍለ ዓለማት ላይ የተለቀቀው የበሽታ ጉልበትና ኃይል የተሰበረ ይሁን። የክፋት ኃይል በኢየሱስ ስም መታ። መቅሰፍት ሁሉ ከቅዱሳን ላይ እንዲከለከል መቅሰፍት ሁሉ ከምድር ህዝቦች ላይ እንዲከለከል በኢየሱስ ስም ጸልያለሁ። እች ሰበኬራ ኦሽ እች ሰበኬን አርገትን እች ነመኬን አርገትን እች የሮከና ወረከና ደገ ፈታረን ሳንን አርገትን ዋና ራውጀድ ዋን ድንቅ ሲሳውጀድ መቃ ኢየሱስ ክርስቶስ አሜን። ያምላካችን የእግዚአብሔር ስም ብሩክ ይሁን። የገባችሁ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ዛሬ የምናየው እግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 11 እስከ 21 ድረስ ያለው ነው። ጢሞቴዎስ ተቆፋ በቆና ጃአ ለኮብ ሰቆለ ተቆ አንገድ ደምተቆት ዘ ፈርስት ቲሞቲ ቻፕተር 6 ቨርስ 11 ስሩ 21 በጌታ በኢየሱስ ስም አነባለሁ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራለትንም በብዙ ምስክሮች ፊት በመልካም መታመን የታመንከለትን የዘላለምን ሕይወት ያዝ።
ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጠናዊም በጲላጦስ ዘመን በጲላጦስ ዘንድ መልካሙን መታመን በመሰከሬ በክርስቶስ ኢየሱስ ፊት አዝሃለሁ። ጌታችንን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነ ትእዛዙን ጠብቅ። ያንም መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገሥታት ንጉሥና የጌቶች ጌታ ያሳያል። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያይም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን፣ አሜን። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳስቡ ደስም እንድለን ሁሉን አትርፎ በሚሰጠን በሕያው በእግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸውም መልካም መሠረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ሥራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር የራቅ የተሰጠን አደራ ጠብቅ። ይህ እውቀት አለን ብሎ አንዳንዶች ስለ እምነት ስተዋልና ጸጋ ከአንተ ጋር ይሆንላል። ኦሮሞ ፋርስ ለንድብሳ ርጋ ጳውሎስ ከረወራ ጢሞቴዎስ ቦቆና ጃ ለኮብ ሰኮሎ ተኮ አንጋ ልደማት ለንድብሳ አትገሩ ያነመ ዋቀዮ ከነንዱ ማራ ፈጋድ አትገሩ ያነመ ዋቀዮ ከነንዱ ማራ ፈጋድ ቀጀልና ፈከነመ ዋቀዮ ትጅራቹዳፍ አመንቲዳፍ ጃለላፍ ኦብሳፍ ገረላፉማዳፍ አመይ ወላንሶ መንቲ ሰገራ ሰጋሪ ሰነ ጀቤሲ ቀብ ጅሬኛ በረበራ ሰርከኬ ኬሳ ገልፈድ እሳዋመንት ዱገባቱ ባዬ ዱረት አመንቲኬ በኤሰ ጎቴ ቤክስፍቴታ ፉለ ዋቀዮ ሰዋንተ ሁንድኑ አከጅራቱ ጎዱ ፉለ ክርስቶስ የሱስ እሰብ ጶንጦስ ጵላጦስ ዱረት አመንቲዳፍ በኤሰ ጎዴ ዱጋቤ ዱረትስ ከነስቲ ነንከና ታንኬን የሱስ ክርስቶስ ደቤ ሙለቱት እፉት አጀጃ ከነ በሌሳ መሌ አጀጃ ከነ በሌሳ መሌ ዋን ጀቻ ኡቱ ስረትን አድገምን ኤግ ዋቀዮኒ ኤብ ፈማን ቆባሳስ ዋን ሁንዱ ማገረራ ጅሩ ወረ ሞተታ ተአን ረት እኒ ሞቲ ተ ወረ ጎብተታ ተአን ረት እኒ ጎብታ ተ የሮ ሳፍተውት ክርስቶስ ሙልነት ሩፉሳ ነገር ሲስ ዋቀየ ዱባቱ ህንዱ እን ኢፋ ሆምቱኑ አት ያቹ እንደንደኛ ከሳ እንጅራታ ነምን ተካ እሰናርግን እሰርጉስ እንደንደው እሳፉል ፍንፍ አንጎን በረበራተው አሜን። ወራማ በየለፋ ካነ ከሰት ሶረሶታ ታን ዋንጉዳካ ኦፍንሴን አብዲሳ ኒስ ሶርማሳ እነመንሲም ነራ አከን ካአነ እሳኑ በቺስ አብዲንሳኒ ዋቀዮ ሰዋን ሁንዱማ አከትን ድመባ ኑፍ ባይሴ ኑፍ ከነር አካተን አብዲሳኒ ዋቀዮ ሰዋን ሁንዱማ አከት ድመባ ኑፍ ባይሴ ኑፍ ከኑራ አካተን ዋንት ጋሪቴ አውጀተን ሶሩማን ሳኒ ሆጂ ጋሪ እሳን ሆጀተናቶ ሀርጆመን ሰቀበን ወረካኒ ሳጋን ከናን በራዱማ ወለት ቀበተኒ ጅሬኛ ዱጋ አርከሳኒ ኬሰገል ፈቹራፍ በረዱፉፍ ጃርሰ ጅሬኛ ሰና ሁንዴ ጋሪ እንካቶን ያ ጢሞቴዎስ ዋንተ ደራ ስትከነመ ጀቤሲ ኤግ ዱቢ ሚዳን እንቀምኔ
sawanta qulqullaadhaan mormurraa wanta soba isa beekumsa jedhame dhugaadhaan mormurraas fagaadhu. Namoonni gar tokko beekumsi isa jedhame kan argataniiru jedhanii hinimu. Isaan garuu isa karaa amantii akka keessin dhaabaniiru. Ayyaanni Waaqayyoo isin wajjin haa ta'u. የአምላካችን እግዚአብሔር ስም ብሩክ ይሁን። ዛሬ የምናየው የእግዚአብሔር ቃል እንደዚህ የሚል ርዕስ ሰጥቻለሁ። አንተ የእግዚአብሔር ሰው የሚለው ማለት ነው። የእግዚአብሔር ሰው ሆይ ያው በተለያየ ምክንያት ከላይ እግዚአብሔር ሰው ነው ከላይ እግዚአብሔር ሰው አይደለም ምናምን ሰዎች ብዙ ይላሉ። እኔ ግን ዳግም በክርስቶስ ኢየሱስ የተወለዱት ከድግግ ጨለማ ወደ መደነቅ ብርሃን ለመጡት ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው ተቀበሉት የሕይወታቸው አዳኝ የነፍሳቸው አዳኝ ብሎ ተቀበሉትን የእግዚአብሔር ልጆችን ሁሉ ይመለከታል። የእግዚአብሔር ሰው ምን መሆን እንዳለበት ስም ብቻ የትም አደርስም የሃይማኖትም ነገር የትም አደርስም ግን እኛ እንደ ቃሉ መሆን ያስፈልጋል። ጢሞቴዎስ የጳውሎስ መንፈሳዊ ልጁ ነበር። የሮንዱማ ማርጎቹ ቀም ነው ነው እነሞ ዋቀዩ ከንጀሩ ወራ ክርስቶስ ኢጎልቻን ወራ ቢተመን ዱከነ በየላፋ ከነከሳ ጋራ ኢፋ ተወረርፈን ወራ ክርስቶስ ኢየሱስን ዋመመን ኢላል ኢሳን ነሞ ዋቀዩት ኢጆልለ ዋቀዩት ወራ መቃሳት ተመነን ወደ ክርስቶስ ኢየሱስ ናመነኒ አቦ ማሌከን ነመብጀራ አቦ ጆሌ ዋቀዮ ተውቱ ከነመፈደ የእግዚአብሔር ልጆች እንደሆኑ ስልጣንን ሰጣቸው ይላል። እንደዚህ ይላል አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። በላይ እንደተገለጸው ብዙ ሰዎች በሃይማኖት ከሃይማኖት እንደተሳሳቱ ይናገራል። ሃይማኖት ማዞን ነገር ያደረጉ ስለነበር ከዚህ የተነሳ የእግዚአብሔር ሰው መሸሽ አለበት ብሎ ይናገራል። ነገር ግን የእግዚአብሔር ሰው መሆን ያለበት ጽድቅና እግዚአብሔርን መምሰል ለእግዚአብሔር ተሰጠው አንድና አንድ ነው። በጽድቅ መኖር ነው። በጽድቅ ማገልገል ነው። እግዚአብሔርን መምሰል ነው። አንድ ሰው እግዚአብሔርን ይከተላል ወይስ እግዚአብሔርን መምሰል ያስፈልጋል? እግዚአብሔርን የምንመስለው በሁሉም ቻይነቱ በአምላክነቱ ሳይሆን እሱ በእኛ ውስጥ ማድረግ የምፈልገውን ባህሪ ማለት ነው። ይህ ማለት ጽድቅ ለጽድቅ መኖር ያስፈልጋል። ጽድቅን በንግግር ሳይሆን በተግባር መግለጽ ያስፈልጋል። ጽድቅን በጾም መግለጽ አይቻልም። እምነትን እንላል ፍቅርንም እምነት ሲባል እኮ ያው ከእግዚአብሔር ጋር ቁርኝትን ይመለከታል። አመንቲ የጁን ዋቀዮጅም ወልት ዑፈኛ አገርሲስ ፍቅርን እንላል ፍቅር
የእግዚአብሔር መንግስት የተመሰረተው በፍቅር ላይ ነው። እግዚአብሔር ፍቅር ነው ይላል። ሶስቱ በጣም ያስፈልጋሉ ይላል። እምነት፣ ተስፋና ፍቅር ይላል። ጸንቶ መኖር ናቸው ይላል። ከዛም የሚበልጥ ፍቅር ነው ይላል። እግዚአብሔር እኛን የወደደን ፍቅር አጋፔ ፍቅር ወይም ደግሞ በውዴታ ላይ ያልተመሰረተ ፍቅር ነው። በዚህ ምድር ላይ የምታወቀው ፍቅር በውዴታ ላይ የተመሰረተ ፍቅር ነው። የእግዚአብሔር መንግስት ግን በውዴታ ላይ የተመሰረተ ፍቅር አይደለም። ለባልንጀሮቻችን የምናደርገው በውዴታ ላይ የተመሰረተ ፍቅር አይደለም። ለሁሉም ፍቅር ማሳየት ያስፈልጋል። እውነተኛ ፍቅር ማለት ነው። በጥቅም ላይ ያልተመሰረተ፣ በውዴታ ላይ ያልተመሰረተ እውነተኛ ፍቅር ማለት ነው። ግብዝነት የሌለበት ፍቅር ማለት ነው። አንዳንድ ጊዜ የስሙላ ፍቅር አለ። እሱ አይደለም። ፍቅር አንዱን አቅፎ አንዱን አይጠላም። ለአንዱ ሰላም ተመኝቶ ሌላው ሌላ ነገር አይመኝም። ስለዚህ yeroo hundumaa maal gochuu qabna? Jireenya dhugaa jiraachuu qabna. Jaalala jechuun waan tokko irratti kan hundaa'e yookiin faayidaa yookiin bu'aa irratti kan hundaa'e miti. Waaqayyo waanta akkasiirraa nu eegu. Bu'aa irratti. Namni lafa bu'aa isaa ilaala jechuudha. Eenyu wajjin yoo nagadee eenyu wajjin yoo daldalee bu'aan argadha jedha malee waan adda biraa yaadu. Garuu amantii kiristaanaa keessatti bu'aa barbaacha miti. Sorry. መጽናት ላል የዋነትን ተከታተልላል። አንዳንድ ጊዜ ጌታ ኢየሱስ ክርስቶስ ራሱ የዋ ነው። የዋነት ማለት ስድብ ማለት አይደል? አንዳንድ ጊዜ ሰዎች እንደ ስድብ ይቆጥራሉ። አለማዋን ናቸው ማለት ነው። ብዙ ያወቁ የሚመስሉ ሰው የዋ ሲሆን ሞኝ መስላቸዋል። የዋነት ግን ሞኝነት አይደል? እንደ እግዚአብሔር ቃል እግዚአብሔር ከኔና ከእናንተ የምጠብቀው የዋነት ነው። ዋቀዮ አናፍስንራ ማሌጋ ገራሙማ ቹን ጎወተምት ወር ቢየለፋ የሮንድማ ገራሙማ ከጎውማ ትፈየደም ዮኪንሞ ከራሳና ነመት ለው ያቸው ጋሩ ገራሙማኒ ኳሊቲ ነሞ ተዋቀዮቲ yookiin nama Waaqayyoo wanta itti mul'isu amala nama Waaqayyoo itti mul'isu keessaa inni tokko maa inni garraamummaadha. Garuu warri biyya lafaa maal godhu garraamummaa Waaqayyoo saba isaaf kenne isaan fayyadamanii saba Waaqayyoo miidhaa jiru. Waaqayyoo waan hundumaaf hin farada, hin farannu. Kan hundumaa irratti faradu Waaqayyoodha. Garuu ta'uyyuu malee yeroo hundumaa walitti fufuu qabna garraamummaan beekamuu qabna. Yeroo hundumaa sa'aatii 24 garraamummaadhaan beekamuu qabna. Waaqayyo nu gargaara. Kiristoos maal jedhe? Ani garraamiidha jedhe. Ani irraa baradhaa jedhe. Kiristoos irraa maal baranne? Garraamummaa. Obboleessa keenyaaf nama akka keenyaaf garraamii ta'uu qabna. Namarra jiraachuu tun ta'in namootaaf jiraachuu qabna. Basoo laayi manoor saayihoon lasoo manoor yaasfalligaan. Kiristinnaa maalat aanduun raqxo leelaan nagar. Kiristinnaa maalat laraasu nooroo leelaan manoor yaa madarga adallam. Kiristinnaa maalat leelaa soo manoor maalat no. Batalay. Aandu soo. በእግዚአብሔር ፊት ሲቀርብ ሁላችንም በእግዚአብሔር ፊት እኩል ነን። ማንም ከላይ አይደለም፣ ማንም ከታች አይደለም።
ሁላችን በእግዚአብሔር ፊት የእግዚአብሔር ልጆች ነን። ይህ ንቀት የሚባል ነገር ይሄ የዓለማዊነት ነው፣ የዓለማዊነት እርሾ ነው፣ የሰይጣን እንክርዳድ ነው። መለያየትን፣ መሳደብን ያው የእግዚአብሔር ቃል ስናገር የስድብ አፍ የተሰጠው የአውሬ መንፈስ ነው ይላል። የሮንዱማ ወሬ አረብሳኔ ጤረቱ ሁምነ ጃውቻን ወረጀተን ይለ ነሞኒ አረብሶዳን ቤከሞኒ ማን ሳኒ ሰገሌ ዋቀዮ ከሙለተ ዮሐንስ ከተ ዱበቱ አፉረ ጀዌ ዮኪን ሁምነ ጀዌቻ ራቲ ወራ ሁምነ ርገተኒ ሰገሌ ዋቀዮ ነመ ረብሳን ጀዱ ነመ ባራን ጀንጀሩ ነመ ኤብሳ ጀደ ሰገሌ ዋቀዮ ነሞቱ ነመ ዋቀዮ ነመ ዋቀዮ እንታኔ ማንም ቤቱ ቤቱ አዳም ባስተኒ ዱቢ መሳን ዱበቱ አዳም ባሱ ለንዴስ kan isin dhibu yoo Itoophiyaa keessatti fudhannee jiranne Itoophiyaanis biyya garaagaraa keessa roo faffaca'anii jiraatani beeItoophiyaa wusxi alloo haayimaanota no inji manfasaawinnet aidalam inni bargixa nagiraalloo manfasaawinnet saahon haayimaanot bicha no yalle yaayimaanot anjaa no yalle inji manfasaawinnet yellom mikinaatum ብዙዎች ሃይማኖቶችንን እያሉ ሃይማኖተኛንን እያሉ ለአንደበታቸው መከላከያ የላቸውም። ሃይማኖተኛንን ብሎ በግልጽ እናገራሉ። እኛ ከኛ ውጭ ክርስቲያን የለም ይላሉ። ነገር ግን ተግባራቸውን ተው ንግግራቸውን አንደበታቸውን ራሱ ማረም አልቻሉም። ይህ ማለት የእግዚአብሔር ሰው ኳሊቲ አይደለም። ይህ ምንድን ነው የሚያሳየን መሰላችሁ? በሃይማኖት ሽፋን መንፈሳዊነት ተመንምኗል ማለት ነው። መንፈሳዊነት የለም ማለት ነው። ሃይማኖቱ እኛ ምንም ሊያድነን አይችልም። እኛ እንደ እግዚአብሔር ሀሳብና ፍቃድ ካልኖር፣ እንደ መጽሐፍ ቅዱስ ካልኖር፣ እኔ ጴንጤ ነኝ እኔ ኦርቶዶክስ ነኝ እኔ ካቶሊክ ነኝ ስላል አንድንም። እኛ ምንድነው ክርስቶስ ኢየሱስን ተከትለን እንደ ቃሉ ስንኖር ብቻ ነው። ራሳችንም ስላጸደቅን አንጸድቅም። የሚያጸድቅ እግዚአብሔር ነው። ኑ ኦርቶዶክስ ይል ኑ ጴንጤ ኑ ካቶሊክ ይል ኑ ሙስሊም ይል ካና እንጀነ አመንቲን ከኛ አደጀነ ዋና ዶፍ ጎኔፍ አደታ ነው ምት ዋን ኦፍ ኬኛ ቁልቁሌስኔፍ ቁልቁሉታ ነምት ዋን ኦፍ ኬኛ ምጄስኔ ኬኛፍ ዋን ጋሪታ ነምት ገሩ ማልተው ቀባ ካኑንዱማ ቁልቁሌስ ዋቀዮር አከሰገሌ ዋቀዮት ዮጅራን ድዋር አከሰገሌ ዋቀዮት ዮጅራን አረበ ኬኛፍ ኤጋንጅራቹ ቀባ ጅሬኛ ኬኛፍ ኤጋንጅራቹ ቀባ አረብ ኬኛ ለቀቀሙን ቀቦ አረብ ኬኛ ጨልሴ ዋን ትርፈዱ በቹን ቀበች አረብ ከኛ አረብ ነው ዋቀዮት አረብ ከኛ ተዋና ደብራን ፈየደው እግዚአብሔር ይርዳን። በጣም የሚገርማችሁ በዓለም ውስጥ እስከ ቅርብ ጊዜ ድረስ የዓለም ህዝብ ብዛት ወደ 7 ቢሊዮን ነው። በአብዛኛው ሰው ሃይማኖት የሌለው ሰው የለም። ግን መንፈሳዊነት ብታይ ወገኖቼ፣ የህይወት ጥራት ብታይ 5% ለራሱ ላይ ሆነ ይችላል። በእውነት እግዚአብሔርን የሚከተሉ 5% ላይ ሆኑ ይችላሉ። በእውነት እግዚአብሔርን የሚከተሉ፣ በእውነት ለጽድቅ የሚኖሩ፣ በእውነት እግዚአብሔርን የሚፈሩ፣ ለእግዚአብሔር ምንቀጠቀጡ፣ ለእግዚአብሔር ቃል ምንቀጠቀጡ፣ የአፍ ወለምታ ያለላቸው
አንደበታቸው ልባቸው ህይወታቸው የተቀደሰ ጥቂት ናቸው። በዚህ ቃል መሰረት ግን ከእኔና ከእናንተ የሚፈለገው ምንድን ነው? ከጥቂቶቹ መሆን ያስፈልጋል። ሃይማኖት እንዳይሸወደን ወገኖች፣ ብዙ ቢሊየን ሰዎች ሃይማኖተኞች ናቸው። መንፈሳዊነታቸው ስታይ ግን የወረደ ነው። ስለዚህ እግዚአብሔር እርዳን። ነሞኒ ባየን ናኖ አመ ቢሊየን ቶርባ ተራም ቢሊየን ቶርባውል ባየን አዱኛ ነሞኒ ባየ ጅራን አቺ ከሳ ነምኒ አመንቲን ቀብነ ጅሩ ሁንዱም ተው አመንቲ ቀበ ገሩ አቺ ከሳ ሃይማኖት ዮኪን አመንቲ ቀቡ ማለት ወንኔና ፍራሳኒ ገርቧር አቺ ከሳ ነመ ፐርሰንቴሽን ጫላ ተውሪ ሱላንዳ ገሩ ዋቀኑ አገርጋር ወረ ጥቆ ሰነ ከሳ ተውኩ ተኮ ተውቀም ሰገለ ዋቀው ማልኑ ካበች ማልኑትም ቦቾ ከራምስር ከራሰ ከራባ ዲዛይር ወንዱ ማበላል ወሪ ከራባሪ ዲሳረ ዴመን ባየር ቦቾ ከራምስር ከራወረ ወረ ዋቀዩን በን ባየር ከርችስ ከራን ንገሩ ጋሪን ጥባረ ጀረሰ ገለ ዋቀዩ ዋቆኑ አገርጋር ጅረኛ በረበራት ገሉፍ ገሩ ከራሰ ጥባረ ዴሙ ቀብ አረበ ከኛፍ ኤጋንቅ ተውቀፍ ዳውስ ስናገር ራሱ እንደዚህ አለ። አቤቱ ንጹህ ልብን ፍጠርልኝ አለ። የወንድማ እኛ እኮ በፍጥረት አንዴ ተፈጥረናል። ነገር ንጹህ ልብ መፈጠር ያስፈልጋል ማለት ነው። እግዚአብሔርን እግዚአብሔርን የሚል ልብ ማለት ነው። አቤቱ ንጹህ ልብን ፍጠርልኝ አለ። ለጴ ሐራና ውሜል ዳዊት እንደዚህ አለ። ዳዊት እንደዚህ አለ ብለን ዳዊትን ሺህ ጊዜ ብንደግም ዳዊትን ሺህ ጊዜ ብንስሞ ቅዱስ ዳዊት ምናምን ይያል እኛ ካልተቀደስ ዳዊትን ልንቀድሶ አንችልም። እግዚአብሔር አንዴ ቀድሶታል። እሱን መላእክቶችም ወልደዚ ተቀድሷል። በመጽሐፍ ቅዱስ ውስጥ በጥሩ ነገር ተጻፉ የእግዚአብሔር ሰዎች ነቢያትም በእግዚአብሔር የነሱ ነገር ያለው በእግዚአብሔር እጅ ነው። እነሱን ከፍ ስላደረግ ከፍ አንልም። እነሱን ከፍ ስላደረግ ከፍ አንልም። የኛ ከፍታ ካልጨመረ እነሱ ያሉበትን ዘላለም ህይወት ውስጥ አንገባም። እግዚአብሔር ይርዳን። ይሮንዱማና ሞተዋቀ ይወራው ከታበ ቁልቁሉ ከተዋን ጋር ይወጀት ዋይ ሳይ ዱብነ ሳኒን ወልቆ ቀምነ ገሩኒ እንደበሉ ታናረክሳል። እሳን ሱልማዩ ሰረርካ ጉዳ ረጅሩ እሳኒም ሰረርካ ደበሉ እንደንደኙ ዋን ወልካ ካምነ ወልቆምት ዋን ሳኒን ወልቆ ካምነ ወልካ ካነምት ዋቆኑ አገርጋር ለመረት ማልጀራ መልካሙን የእምነት ገድል ተጋደልላል። የእምነት ገድል አንዳንድ ጊዜ መጋደላችን ከሰው ጋር ነው መስለኝ። እግዚአብሔር ይርዳን። ከሰው ጋር መጋደል የለብንም። ለእምነት ነው የምንጋደለው እንጂ ከሰው ጋር አንጋደልም። አጠገብ ያለው ወንድሜ ነው፣ አጠገብሽ ያለው እህትሽ ነው። ሁላችን በክርስቶስ አንድ ነን። ሁንዱም ትከኛ እንስ ቡከጅሩ ኦበለ ሰከቲ ኦበለ ትከቲ ኦሊ ከኛ ዶርጎም ነምቲ ዶርጎም አመንቲ ዳንጎ ነመለ ኦሊ ከኛ አመንቲ ዳን ዶርጎም ነምቲ ቢይለፋ ማልቱ በካ ዶርጎም ዳን በካም ትቢይለፋ ሁንገሩ ዶርጎምን ከኛ ማሊብ አመንቲ ዳን ሰገለ ዋቀዮጅን ኦልዶርጎም ነጭ ማለት ሰገሌው አቀዮጅን ሰገሌው አቀዮ ከሰጠው ፍላላችሁ ኦፍላል ለንከኝ ሰገሌው አቀዮት
Namni fuula isaa yeroo laallatu akka waan tokko irra jiru waanta gadhee irra hin jiru. Maaliif fuula isaa mastaawotiin ani laallata yookiin ingiliffaadhaan mirror isa jedhamu. Iddoo tokko tokko immoo daawwitii jedhu. Akkuma kana of laalleen jireenya keenyaa sagalee waaqayyoo keessa jira. Sagalee waaqayyoo isa barreeffame isa nutti dubbifamu hundumaa agarsiisa. Sagalee waaqayyoo of laallee jireenya keenyaati. Yegziyaabir qaal yehiwataachin mastaawot no. Raasaachin maayeti kafallagn leelaa nagara attiyu. Yegziyaabirin qaal bichaa tamalkatu. Inee mindin no mimmasloo raaseen beegziyaabir qaal ust maayeti allabbin. Aanchi mindin no mitimasiyu raasichin beegziyaabir qaal tamalkachi. Aanta mindin no mitimasloo waganee. Raasin beegziyaabir qaal fattish. Raasin beegziyaabir qaal mastaawoti. Bazaan gizee maaninnatin yinagrahal. Maaninnatin kafallak gwaaddanyaan ati tayikom. Maaninnatin katayik yaamana soochin ati tayikachom. Maaninnatin kafallak yegziyaabirin qaal tayik. Yegziyaabir qaal yimallisillial. Enyummaa kee yoo millisuu barbaad. Enyummaa kee yoo argu barbaad. Baruu barbaad. Gara sagalee waaqayyoo dhaqi. Warra amantii guddaa qaban. Abboota bukkeen dhaqin. Garuu maal gochuu qabda? Sagalee waaqayyoon ofii kee ilaali. Waanta taate si agarsiisa. Sagalee waaqayyoo keessatti ofii kee yeroo laaltu waanta taate sirriitti addaan baasee sitti dubbata jechuudha. Waaqayyoof galanna ta'u. Malkaamuun yemin galil tagaadil yetexarraalatin babuzu misikiroot fiit bamalkaam mattaama yetaammankillatin zalaalim hiwot iyaazilaal. ክርስትና በቃ የክርስትና ግብ አለው በዚህ ምድር ላይ ያንዳንዱ ሰው የራሱ ግብ አለው በጥቂት ዘመን ራሱ ማለት ነው ግን ግቡ ምንድነው የታመንክለትን የዘላለምን ህይወት ያዝላል ጢሞቴዎስ ታመነለት የዘላለም ህይወት ነው መድረሻችን የዘላለም ህይወት ነው ክርስትናችን የዘላለም ህይወት ካላስገባን ዝም ብለን ነው የምንለፋው ማለት ነው። ኡሚከኛ ጅረኛ በረበራ አርገቹል ክርስቲያን ለጀነ ከነት ነው ብጀኙ ጅረኛ በረበራ ነው ገሽታናን የሮንዱማ ኡፍማ አማናቹል አመው ዋን እርገተን ታነረክሳዳ ካናፊ የታመንክለትን የዘላለም ህይወት ያዝላል ሁሉን በህይወት በመጠብቅ በእግዚአብሔር ፊት በጴንጤናዊ በጵላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዛለለ ጌታችን ኢየሱስ ክርስቶስ ከገረደስ ያለ እድፍና ያለ ነቀፋ ሆነ ትእዛዙን ጠብቀላል ሁሉን ነገር አናገም ቁልቁልፍሎ እናገራለሁ በለዚህ ርዕስ ቁልፍልፍ የሆነው ማለት ነው እድፍና ያለ ነቀፋ ሆነ ትእዛዙን ጠብቀላል ያለ እድፍ የዚህ ዓለም እድፍ ማለት እኮ ጭቃውስ ከተንከባልን ወይ እንደው ጭቃ ከነካን ጭቃ ከተረጨብን ወይ እንደው አቧራ ከነካን እንደዛ እድፍ አይደለም መጽሐፍ ቅዱስ ያለው እድፍ ከዚህ ዓለም ኃጢአት ማለት ነው ከዚህ ዓለም ኃጢአት ከዚህ ዓለም መተላለፍ አመት ከመተላለፍ ማለት ነው ያለ እድፍ የዘላለም ህይወትን የምንታመነው ያለ እድፍ ስንኖር ነው ያለ እድፍ ያለ ነቀፋ ክርስትና ምን ይፈልጋል መሰላችሁ ያለ እድፍና ያለ ነቀፋ እንድንኖር ነው ክርስትና ማልበርባለ ጅረኛ በረበራ ገሉራፍ ጥራውማ ጅረኝ ክርስትኑማ ጥራውማን በርባዱ ብይ ለፋገሩ አከንም ጥራውማ ከዚራቱ በርባድ ክርስትኑማ አንገሩ ጅረኛ በረበራ አርገቹዳፊ ጥራውማ ከሰበው በርባችሳል ጥራውማ ብይ ለፋገሩ ማል በርባዲ አከንም ጥራውፊ ሐለም ጄሰቲ
Yaru sagale waaqayyo akka hin xuroofne barbaada. Yoo awwaarri nutti bu'e yookiin laaqiin nutti faca'e ofirraa dhaquu dandeenya. Yoo wayyaa keenya waan itti dabalatti dubbate miicuu dandeenya. Garuu jireenya keenya irraa of eeggachuun gaariidha. Salphaatti jechuu kooti. Xuraawummaa. Yezii alam idif taqoxuroo halqam. Yezii alam nagar taqoxuroo halqam. Wanti biyya lafaa kanaa wanti nama xureessu lakkaa'ameen dhumu. Akkuma rifeensa namaa baay'ata jechuudha. Rifeensa ofii keessanii lakkooftanii fixuu dandeessu. Baay'ee rakkisaadha. Wanti biyya lafaa kana keessaadha waan nama xureessu mineenee meeqa. Haqa nu gargaaru hunda keenya. Ilaalchi keenya, jechi keenya, namni nu bukkeetti dudubbatanii nu xureessuu danda'u. Xuroomnee nama xureessuu dandeenya. Xuraanii nu xureessuu danda'u. Waaqayyo nu gargaaru kana keessatti. Egziyaabeer irdaan. Yesamaay amlaak egziyaabeer irdaan. Kiristinnaa maalat mach bu'aazaa yoonaal. Kiristinnaa lakiristinnaa koo hiwataachin nom. Hiwataachin le Yesus masxat nom. Egziyaabeer inda egziyaabeer qaal. እንደ መንፈስ ቅዱስ መመላለስ ነው ቁጥር 16 ላይ እርሱ ብቻውን የማይሞት ነው ማንንም ሊቀርቦ በማይችል ብራን ይኖራ ይላል የማይሞት አምላክ እግዚአብሔር ብቻ ነው በዚህ ምድር ላይ እያንዳንዳችን ሟች ነን ተራችን ጠብቀን እንሞታለን ማለት ነው። አንዳንድ ጊዜ ይሄ ነገር ራሱ አይገባንም። የምንሞት አይመስለንም። ግን ለሁሉም ነገር መዘጋጀት ያስፈልጋል። ዝግጅት ሞት አለ። በእያንዳንዱ ሰው ፊት ለፊት ምን አለ? ሞት አለ። ስለዚህ ወገን ተጠንቀቅ። ለዘላለም እኛ አንኖርም። ለዘላለም ኗሪ አይደለንም። ስለዚህ ለህይወታችን መጠንቀቅ ያስፈልጋል ሞት የሚባል አለ በህይወታችን ጉዞ አጥያት መሰራ በጽድቅ የኖረ ሁሉ ጊዜ በፊት ለፊቱ የቆመ አንድ ክስተት አለ እሱም ሞት የሚባል ክስተት ግን እኛ የምንፈራው ሞት ሁለተኛ ሞት ነው እሱ እግዚአብሔር ይጠብቀን የሞት ሞት አለ ማለት ነው ይሄም ሞት ማንንም ሰው ሊሞት ይችላል ስጋዊ ሞት ግን በጋነም ውስጥ መግባት በጣም አደገኛ ነው በጋነም ሰዓት ውስጥ ማለት ነው ቀላል ይመስላል እኛ ስላላየነው ስላላስተዋልነው ቀላል ይመስላል ይችላል እሳት አለ ካለ እሳት አለ ማለት ነው እግዚአብሔር አንድ ያለጁን ሰጥቶ ዓለሙን ለምር ክርስቶስን ለኛ ሰጥቷል ክርስቶስን ካልተቀበልን አስቸጋሪ ነው እንደ እግዚአብሔር ሳብነ ፍቃድ ካልነው አስቸጋሪ ነው ስለዚህ ዛሬ መንቃት ያስፈልጋል አሁን ወገኖች በዚህን ሰዓትና ጊዜ መንቃት ያስፈልጋል ለዘላለም ይወት የሞት ሞት አለ ከዚህ እግዚአብሔር ይጠብቀን የሞት ሞት ማለት ጋነም ውስጥ መግባት ማለት ነው ከዛ ማንንም ሰው ሊያድን አይችልም ስለዚህ ለመዳን ግን ዛሬ ቀኑ ዛሬ ነው የመዳን ጊዜ ዛሬ አሁን ነው ይላል ዛሬ መወሰን ያስፈልጋል በጽድቅ ስንኖር አንከስርም በጽድቅ ስንኖር አንከስርም ቀጀሉም ማር አንጅራናን አንከሰረቹ ቧንከኝ ዋቀው ቡከጅር
ቁጥር 17 ላይ ስለዚህ ነገር አንድ ነገር አለ በአሁኑ ዘመን ባለጠጎች የሆኑት የትቢትን ነገር እንዳያስቡ ይላል ባለጠጎች የትቢትን ነገር እንዳያስቡ ደስ ምንድልን ሁሉን አስቦ በመስጠት በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳደርጉ የሚያልፍ ባለጠግነት ስልጣንም ቢሆን ገንዘብም ቢሆን ገንዘብ እኮ ከምንም ሰው ሊያድን አይችልም ገንዘብ አስፈልግም እያልኩ አይደለም እንደ ሞኝ አንሆን የጌታ ፍቃድ ምን እንደሆነ አስተውል እንጂ ሞኞች አትሁን ይላል ሰገሌ ዋቆ ማልጀና ሆሪን ዮኪን ቀበኛኒ ዋኑ ጎቹ እንደንደው ቀበኛ ከኛም በሸነኑ ደንደኛ ፎን ከኛ በቆጭ ይሱ ለንደኛ ዋንገር ገሩ ቀበኛን ከኛ ተርካቸውን ቀምናቸው ቀበኛ ዋቆ ሲከነትን እርከትን ታይታ ዋቀው ሲከነት ህንርከትን ዋቀው ትርከት ዋንዱም ተሳንደርባ ቢይለፋሽን በረድኩን እሸን ዋነ ደፈከት ኩኒ ጋፍቶ ክቸ ደበርቲ ኡኑን ደርብና ከናፊ ዋነ መገመች ሱንጅሩ ሰገሌ ዋቀው ረካን እርኮን ከኛ ንበራበራ ዋቀው ተወቀባ ዋቀዮ ትርከት ብይ ለፋስን ጎየምስን በሬዱ ፈካቲ ኬስ ሸገሩ ሲኦል ሀለያዳ በሬዳ ፍካቱ ብየ ለፋ ከነ ኬሰ ጅሩ አች ኬስ ሀለያ ጅራ ሀለያ ነ መልቅምሱ ሀለያ ነ መፍጡ በዋና መፍጦ ተችከ የሰጅራ አንተ ከስራ ዋቀኑ አገርጋር ብየ ለፋብ ገሩ ምጀታ ላይፍ ይትፈካታ ላይፍን ቀጨው ነው ለተከተ ላይፍን ቀጨው ላሉ እነሱ ላይፋቸው ተቀጨ እንጂ ላይፍ መች ቀጨው ስጋቸውን ርፍ አድርጎ ነፍሳቸውን አጎሳቅሎ ወደ ጋነም ነው የሚከታቸው አመቻችቶ ማለት ነው ለዘላለም እንዳይወጡ ወጥመድም ይሆነባቸው ወንንም በየላፋሞ ከነሰን ደሞ ማልጎረ ቤቱ ወጥመዲ ነው ዮኪን አከወጥ መንይት ነው መቀበት አችከ ሰናምባ እናን በውን እንደንዳም ታባሩ ተፈካታ ገሌዋን ባሩን ተፈካታ ወደ ዓለም እስቲ ዓለምን ሞክራለን ብለን እዛ ውስጥ ገብተን በቀላሉ ምን ወጣ ይመስላል መግባቱ ቀላል ሊሆን ይችላል መውጣቱ ከባድ ነው ከዚህ እግዚአብሔር ጠብቀን የሰነፍ ጥቅስ እንዳንጠቅስ ጻድቅ ሰባት ጊዜ ወርቃል ሰባት እንነሳለን ምሎን ይሄ እንደዚህ አለ ጥቅሶችን የለቃቀም ራሳችን እናታለል ነምቶላን አልተርቦ ኩፋ ተርቦፋን አልተርቦ ስለፋካ እየሰጀን ከዚህ እግዚአብሔር ይጠብቀን ከዚህ እግዚአብሔር ይጠብቀን አቺ ከሳ ከነሰንቡ ጥክሲ ከሳ ከሲፉና እንነ ዋቀዩ አራራቀ በስተጀነ ቢየለፋት ይወገለ አቺ ከሳ ቦኑ ንልፋት ለጴ ዋቀዩ ነም ቢየኩ እንደንደው እገጭቋም አበኛ ከተን እርከትን አበኛ ሳደርቡት አበኛ መዩቱን ጀነን አከያዱተን ፈያ መከኛ ተለርከቾን ቀምኖ ከደሰንቡ አበኛን ቀበኛ ጫሉ ተቆሞ ፈያ ለምን ፈያ መከኛ ተርከቾን ቀምኖ ፖቴንሻሊ ከኛ ተርከቾን ቀምኖ ከነትርከን ዋቀዩ ድዋል በርምሳ ከኛ ተለርከቾን ቀምኖ ገቴን ቀቦንም ተሳ ዋንት ቢያ ለፋጋቲን ቀበሬ ዋቀይ ወን ሞጋቲ ቀምነ ጀን ቢይ ለፋጋቲ ቀብደ ተፉ ማጋቲን ባስስ ተሮንድማ አታዩ ማሌ ካንጋቲ ቀቡ ዋቀዮ ቀበነ ጀረ ነም ዋቀዮን ቀቡ ዋንዱማ ቀባ ዋነከስ ጀደ ኒ ዱበተም ዱበነ ፍሞ ነማገሪ ታነምት ዋነከስ ጀደ ዱበተም ፍሞ አከናም በረነ ነመጎሮ እቺ በርምስከኛ ዋቀዮን ነመ
barumsi keenya deemee deemee akka nu waaqayyoon hin sodaanne nama hin godhu taanaan inni barumsa tuun ta'in badiisa jechuudha. Barumsa tuun ta'in inni wallaalummaa jedhama jechuudha. Barumsi baratee waaqayyoon nama gachisiisu inni barumsa tuun ta'in inni badiisa jechuudha. Wallaalummaadha. Jalqabni ogummaadha sagalee waaqayyoo. Waaqayyoon sodaachuudha jedha. Waan hundumaa caalaa waaqayyoon sodaachuu. Dubbii arraba keenyaan, adeemsa keenyaan, hojii keenya keessatti waan goon hundumaatti waaqayyoon sodaachuu qabna. Waaqayyoon sodaachuu. Egzaabiyeer Erdaan. እንደዚህ ይላል ስለ ባለጠጎች በዚህ በሚያልፍ ባለጠግነት ልባቸው እንዳይታለል ይላል ንጎ የምስት ብይ ለፋ ወመጥኖ ሸት ወርገነ ንጎ የምስት እንዳንታለል ይጠፋል ሁሉም ጠፊ ነው ሁሉም ጠፊ ነው እንኳን ገንዘብ ሰው ራሱ ይሞታል ቺ ዓለም አላፊ ናት ግን በእግዚአብሔር ላይ እንድታመኑ ይላል ግን እነዚህ ምን ያደርጉ ይላል እውነተኛ ህይወትን ይይዙ ይላል ከእውነተኛ ባለጠግነት እውነተኛ ህይወት ከእኔና ከእናንተ እግዚአብሔር የሚፈልጋል እውነተኛ ህይወት ይፈልጋል እግዚአብሔር እውነተኛ ህይወት ያዝ እውነተኛ ህይወትን እንይዝ ከምንም በላይ እውነተኛ ህይወትን ይያዝ ባለጠጋ ብንሆንም አሳስተንም ደግሞ ምን ያድርጉ ይላል ለራሳቸው መዝገብ እየሰበሰቡ ይላል መልካምን እንዲያደርጉ ይላል በበጎ ስራም ባለጠጎች እንዲሆኑ ደግሞ ሊረዱና ሊያካፍሉ ያስፈልጋል ይላል ሰው እኮ ባለጠጋ የሚሆነው ለራሱ እንድኖር ለራሱ ከበርቴ ሆኖ ሌሎችን ጭሰኞች ሊያደርግ ሳይሆን ለሌሎች ለመኖር ነው። እግዚአብሔር ብዙ ነገር ለምንድን ነው የሚሰጠን? እግዚአብሔር የሚበቃን ይሰጣን። ነገር ግን ብዙ ነገር ከሰጠን እግዚአብሔር ትርፍ ከሰጠን ለሌላው እንድንካፈል ነው። በክርስትናችን ውስጥ ትርፍ ነገር ከተሰጠን ለራሳችን ከመበቃልፎ ለሌሎች እንድንኖር ነው። እግዚአብሔር አትራፊ ያደረገው ለሌሎች እንድትተርፍ ነው። ለሌሎች እንድታካፍል ነው። እግዚአብሔር እርዳን እንጂ ለራስህ አካብታ አካብተ እንድትኖር አይደለም ለሌሎች እንድታካፍል ነው። በአንተ እጅ ብዙ ነገር አለ ማለት ነው። እግዚአብሔር ሰውን ስባርክ ለሌሎች በረከት እንድትሆን ነው። ለራስህ ብቻ ሳይሆን ለሌሎች በረከት እንድትሆን ነው። እግዚአብሔር ሀብትን ክስሰጥ የተራበውን የተጎዳውን እንድትረዳ የታረዘውን እንድታለብስ ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ዝም ብለን ሌላ መኖር ነው። ክርስትና ራሱ ለሌላ መኖር ነው። የድሮ አባቶቻችን ለሰው ኖሮ ነው ወንጌልን ወደኛ ያደረሱን። ወንጌል እኮ ወደኛ ያደረሰው በብዙ ስደት፣ በብዙ መከራ፣ በአውሬ እየተበሉ የተገረፉ በዘይት የተቀቀሉ በሰይፍ ነው ወደኛ ያደረሱን። ዝም ብሎ በቀላል አይደለም። ዝም ብሎ በዋዛ አይደለም። ወንጌል ለከነገረ ከኛ አከሱም አመቲ ወንጌል ሬብቸ መቃን ዘይት ከሰተነ ሞኒ አፈለ መኒሩ በነንሳኛ ተመኒሩ
jireenya isaanii dhabanii wangeela nurratti facaasaniiru namoonni baay'een. Karaa isaaniiti wangeelli gara keenya dhufe. Akkasumaan miti. Namoonni jireenya isaanii qoodaniiru nuuf jechuudha. Hiwwataachoo lenyaa akkaaffiluwaal. Laraasaachoo manoor siggabbaa lenyaa nuuroo wangeelli lenyaa dirrisuwaal. Silazii nyaam yaabbaatochaachin wagi makkatalee asfalligaal. Yaabbaatochaachin wagi maalati? Zin buloo haayimaanotin yinati manfasaayoon yetikkilanyaanati. Hiwwataachoon yekaffalubbatin maswaat makfalee asfalligaal. Amatsin bamasraat saayoon egziyaabarin bamafraat. በማካፈል የቀድሙ ሰዎች ህይወታቸውን እንኳን አካፍሏል እኛ ግን ያለንን ለሰዎች ማካፈል ያስፈልጋል ያለንን ነገር ማለት ነው ሰርፍ እናንተ ጋር ካለ እናንተ አይደለም ለሌሎች እንድታካፍል ነው እግዚአብሔር ይርዳን እንደዛ ስናደርግ ደግሞ ብድራታችንን መስጠት እግዚአብሔር ነው እንደዛ ስናደርግ መስገባችን ወይ ደግሞ ሀብታችን በሰማይ ላይ ነው የምናከማቸው የእግዚአብሔር ስም ተመሰገነ ይሁን ቁጥር 20 ላይ ጢሞቴዎስ ሆይ በውሸት ዕውቀት ከተባለ ለዓለም ከመመች ከከንቱ መለብለፍ መከራከር እየራቅ ሰሰጠን አደራ ጠብቅላል በዚህ ዘመን ብዙ ክርክር መከብቷል የክርክር መድረክ በተለያዩ ስፍራ ይከፈታል። ክርክር እኮ ዝም ብሎ አይመጣም እኮ። አንዱ አንዱን ይናገራል፣ ሌላ ደግሞ ሌላ ይናገራል። የክርክር መንፈስ እግዚአብሔር ከመድራችን ላይ ይምታ። ብዙ የሚያከራክር ነገር አለ። ብዙ የሚያጋድል ነገር አለ። እንደውም ከክርክር አልፎ ብዙ የሚያጋድሉ ነገሮች አሉ። ነገር ግን እኛ ከዚህ መራቅ ያስፈልጋል። እንኳን መከራከር የሚያጋድሉ ብዙ ነገሮች አሉ። ከክርክር አልፎ ማለት ነው። ግን ምን ያስፈልጋል? ይህ ከውሸት ዕውቀት እንደሆነ የተረዳው ጳውሎስ ለጢሞቴዎስ ይናገራል። ከከንቱ መለፍለፍ ይላል። ከከንቱ መለፍለፍ በውሸት ዕውቀት ለዚህ ዓለም ከመመች ከከንቱ መለፍለፍና መከራከር ራቅላል። ዛሬ ሰይጣን ክርክርን ከፍቷል ከዚህ እግዚአብሔር ጠብቀን በዚህ ላይ ምን ትላል ይላል ነው ካልክ ሌላ ነገር ይላል አይደለም ካልክ እሱ መንገድ አለው ምክንያቱም የክርክር መንፈስ አለ የክርክር መንፈስ ከምድረ ኢትዮጵያ ላይ እግዚአብሔርም ተው ከዛ ማልፎ ተርፎ በተለያዩ ስፍራ የተበተኑት በተለያዩ ስፍራ የሚኖሩት ኢትዮጵያ ላይ ይሄ ተጠናውቷል በሰዎች ላይ የክርክር መንፈስ ስለዚህ ከከንቱ መለብለፍ ራቅላል የተሰጠን አደራ ጠብቅ ሙግቴ ተቆራቴ ወፈገቹን ጋር ነው ዋቀውን አገርጋሩ አንዳንዶቹ ዕውቀት አለን ብለው ስለምነት ስቷልና ጸጋ ካንተ ጋር ይሁን ይላል ስለዚህ የእግዚአብሔር ሰው ሆይ የእግዚአብሔር ሰው ነው የዛሬው ርዕስ ምንድነው የእግዚአብሔር ሰው ሆይ የእግዚአብሔር ሰው እንደ እግዚአብሔር ሐሳብና ፈቃድ መኖር ያስፈልጋል ያነም ዋቀዩ ክርስቶስ ኢየሱስን ፈካጆ ቀብደ መቃነመንቲ አበሎ ስንፈይሱ ካንስፈይሱ ኡጋቲዋ መንተድዋለ ሲምብሎ እኔ ሃይማኖተኛ ነኝ ብያሉ ሰዎችን የናቁ ማለት ነው እኔ ሃይማኖተኛ ነኝ በሃይማኖት ውስጥ ብዙ አመት ኖሬ ያለው ቡራ ከራዩ ምሉት ነገር አይደለም ክርስትና ማለት መራገጥ ማለት አይደለም
Kristinnummaa jechuun nama dhiitu miti. Namaaf jiraachuudha kristinnaa jechuun. Kristinnummaa jechuun simbolo haayimaanota adellam. Itoophiyaa keessa kan jiru namoota Itoophiyaa iddoo garaa garaa jiranis Ameerikaas haa ta'u iddoo garaa garaa keessa kan jiru yaazuutu haayimaanotu nu inji manfasaawinnet adellam. Lazaano chigira mifaxiro. Ikalee kristaanno gin hiwwatu simmazan izaa yellam. Makkabaabar yelellebbet haayimaanot ውስጥ መንፈሳዊነት አለ ብሎ መናገር አይቻልም። መንፈሳዊነት ካለ መከባበር አለ። ከዛም የበለጠ ነገር አለ። ህይወት አለ። እግዚአብሔር ይርዳን። ስለዚህ እኛ የሃይማኖት ሽፋን አድነንም የሚያድነን በክርስቶስ ኢየሱስ መኖር ነው። ህይወታችን እንደ እግዚአብሔር ቃል ስንሆን ብቻ ነው። ክብር ለእግዚአብሔር ይሁን። በዚህ አጠቃልላለሁ። ኢታችን ጠይቃለች አቦነስ ዛሬ ከኔ ጋር ልጅም አለች ግን አልተመቻተም ለዛ ነው ያልቀረበች ትንሽ ስላልተመቻት ነው በዛሬ ላይ ስላልቀረበች እንጂ አለች ሌላ ጊዜ እግዚአብሔር ፈቅድ ብንኖር ተመጣለች። የእግዚአብሔር ስም የተመሰገነ ይሁን። ለሁሉም ነገር የእግዚአብሔር ስም የተመሰገነ ይሁን። ዋንንዱማፊ ዋቀዮፍ ጋርነተው ይሮንዱማናው ዋቀዮ ለከኑባሱ ነው ዋቀዮዳ ከኑባሱ ነው ዋቀዮ ታነጅራቹራ ዮከስት ጎኔ ዋቀዮኑ ገርጋራ ኡኒ ኦፍላሊን ከን ሰገለ ዋቀዮት መስታወታችን የእግዚአብሔር ቃል ነው። ሁሉ ግዜ ራሳችን ማየት ከፈለግን በእግዚአብሔር ቃል ውስጥ ነው። የእግዚአብሔር ስም ተመሰገነውን በዙ ጸልየንና በቃልን እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። በዚህን ሰዓትና ግዜ እግዚአብሔር በሕዝብ ላይ የጠነከረው የጠላት ጉልበት በኢየሱስ ስም ተሰበረ ይሁን። በመድራችን ላይ ተለቀቀው ይህ የኮሮና ቫይረስ ተባለው በኢየሱስ ክርስቶስም ከሕዝብ ላይ የተመታዩን ሰሞነኛው ነው። በመድር ላይ የተለቀቀው የአጋንን ተሰራር የጥልቅ መንፈስ አሰራር ብዙዎችን ከመድረገጽ ሊያጠፋ የወጣ የጠላት አሰራር በጌታ በኢየሱስ ክርስቶስም የተመታዩን ሕዝብን ጠብቃቸው እግዚአብሔር። ሕዝብ ባንተ ይጠበቁ። የሮከናፍ ሰዓት ይከና ኡኩቢ ኮሮና ቫይረስ ጀረም በየለፋረት ካኒ ራብ ሰማጅሩ ሐለገራገራን በበለቻ ካንጅሩ መቃጎፍ ታይሱሲን ከረኩተመተው መቃየሱሲን ከወራነመተው በየኢትዮጵያ ራቲ አሜሪካ ራቲ ኖርዝ አሜሪካ ራቲ ሳውዝ አሜሪካ ራቲ ኤውሮፕ ራቲ ኤዥያ ራቲ ቻይና ራቲ አውስትራሊያ ራቲ ደሴት ዶገራገራራቲ መቃየሱሲን ከሩኩተመተው የዋቀዮት ቫይረስ ከነሩኩተት ሩኩተ መቃየሱስ ክርስቶስን አይችኩን መቃየሱሲን ገረከኛንፍን መቃጎፍ ታይሱሲን ኑገርጋረት ኦፌንኔ ኤጉ ኦፌንኔ ኦፌጉ እንደንደኙ ኑኤገት ሰምንኩን ኦፌጌ ኦፌጉ እንደንደው ኦፊሳይጌ ኦፌጉ እንደንደው ኮባከናራቲ ሰበከነ የዋቀው ገርጋረት ሰበ ኢትዮጵያ ጀረም ሰበ አሜሪካ ሰበ ኤውሮፒ ሰበ አፍሪካ ሰበ ኤዥያ ሰበ አውስትራሊያ ሰበ ደሴት ገራገራ ጀረን መቃ ኢየሱስን ኤግ ያዋቀዩት ሰበከነ ኤግ ያዋቀዩት የሮሮዘቲ ሚሞሪሳ ጅጅሬ ሰበከ ይረቲ ከን ወልጅጅራ ጅሩ በሕዝብ ላይ የምፈራረቀው ሜሞሪውን ቀይሮ ሁሉ ግዜ በሽታ መስሎ ጦርነት መስሎ ስደት መስሎ ሕዝብን የሚያንገላታ መንፈስ በጌታ በኢየሱስ ስም ከምድረ ኢትዮጵያ ላይ ከሰባቱም ክፍለ ዓለማት ላይ
እንድመታ እንጸልያለን። በአውሮፕላን አደጋ፣ በመርከብ አደጋ፣ በመኪና አደጋ፣ በተለያዩ አደጋዎች፣ በሱናሚ ቢሆን፣ በሀሪከን ቢሆን፣ በተለያዩ መንገድ ህዝብን ሊያጠፋ የተዘጋጀው የጠላት ሀሳብና እቅድ በኢየሱስ ስም ይፍረስ። አንተ ብቻ ህዝብን ጠብቅ፣ ህዝብን ጠብቅ። ያንተ ጥበቃ ከኛ አይለይ፣ ያንተ ጥበቃ ከህዝቤ አይለይ። እግዚአብሔር ሆይ ሰበኬ ኤግ የዋቀዮት ሰብኩራወት ሲን ከኔ ገመቶ አመንቲንሳ ከኔ ገመቶ ኡጋት ሰበኬ ኤግ የዋቀዮት ኡጋት ቴሮ ከናብ ሰዓቲ ከና ወደ ጾሚዳን ኡጋት ሰቀረቻ ጅረን እሞ ኡጋት የዋቀዮም ኡጋት ወደ ጾማ ጅረን ወደ ጾማፍ ከረና ኬሰ ጅረን ኡጋት የዋቀዮም ዋን ጋር ስቡ ከርገቹ እሳኔን ገርጋር የዋቀዮት ኡጋት ወደ ጾማ ጅረን ኡጋት ጾማፍ ከረተረ ወደ ጅረን እሳን ገርጋረት አያነ ባይ ሲፈት ጀብነ ከኒፈት የዋቀዮ ወረ ከነ ደገፈተው እንደሳኔ ኤብሰት ማንሳኒ ከነ ኤብፈመተው ተዳራቹ የተባረከዩን ልጆቻቹ የተባረኩዩኑ በዋቃቹ የተባረከዩን ሁሉ ነገራቹ የተባረከዩን አይምሯቸው ሁሉ ይከፈት። ኤፍታ ይሁንላቸው፣ ኤፍታ ይሁንላቸው። የተዘጋ በር በኢየሱስ ስም ይከፈት። በፊት ለፊታቸው የተዘጋ በር በጌታ በኢየሱስ ስም የተከፈተ ይሁን። ፉለሳይ ድረት ከንጭፈሜ መቃጎፍ ታይሱሲን ከንበነመተው እያሪኮ ከንቴሳ እናነሳጅሉ እያሪኮ እንደላ ሰይጣና ፉለ ቁልቁሎ ተከነ ድራ አንገለገለተው ወረድብነ ኬሰ ጅረን የዋቀ ሳንገርጋረት ወረድኩም ሰቻ ጅረን ሳንገርጋረት። ይህንን ስለምታደርግ ተመስገን። ቃሌ ለሕይወት ይሁንልን፣ ለበረከት ይሁንልን። ወገኖችን ባርካቸው እግዚአብሔር። ይህንን የምሰሙ ወገኖች የተባረኩ ይሁኑ። ምድረ በዳቸው በኢየሱስ ስም ይለምልም። ደረቁ ምድራቸው ደስ በለው። ሐሰትን ያደርጉ እንደ እግዚአብሔር ገነት አድርግላቸው በጌታ በኢየሱስ ስም። ክፉን ባዩባቸው ዘመናች ፈንታ መልካምን አድርግላቸው። ምርኳቸው በኢየሱስ ስም ይመለስ። የእህቶቼ ምርኮ በኢየሱስ ስም ይመለስ። የወንድሞቼ ምርኮ በኢየሱስ ስም ይመለስ። ምርኳቸው አሁን ይመለስ በጌታ በኢየሱስ ስም። የዘገየ ነገራቸው አያቸው ወደ ፍጻሜው ይቻኮል። እንቆቅልሽ የህይወታቸው እንቆቅልሽ፣ የትዳራቸው እንቆቅልሽ፣ የአገልግሎታቸው እንቆቅልሽ፣ የስራቸው እንቆቅልሽ፣ የትምህርታቸው እንቆቅልሽ፣ የቤተሰቦቻቸው እንቆቅልሽ በጌታ በኢየሱስ ስም የተፈታ ይሁን። አንተ ብቻ እንድትረዳቸው ጸልያለሁ። ሂቦ ሰበኬቲ ሂክ የዋቀዮት ሂቦ ሰበኬቲ ሂክ የዋቀዮት ወረ ቶፒያ ኬሳ ሊጳቻ ጅረን ገርጋረት ወረ ግድራ ኬሳ ጅረን ሳን ገርጋረት የዋቀው ሰቡን ዱማ ገርጋረት ሰበርጵነ ኬሳ ጅሩ ገርጋረት ሰበረክነ ኬሳ ጅሩ ገርጋር የዋቀዮት ሰበኬፍ ሎለት የዋቀዮት ሰበኬፍ ኢፈባሰት ሰበኬፍ ኢፈበይ ኦርኩ ኮምበርባሩ ሴጣን ቦለት ተገሉ ከነዋንጎቱ ጋርን ሲፈተው። ስለሁሉም ነገር ተመስገን በጌታ በኢየሱስ ስም አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። የአብርሃም በረከት፣ የይስሐቅ በረከት፣ የያዕቆብ በረከት፣ የዮሴፍ በረከት፣ የነቢያት በረከት፣ የሐዋርያት በረከት፣ የጌታ ኢየሱስ ክርስቶስ በረከት፣ የመንፈስ ቅዱስ በረከት ከእኛና ከመላ ዓለም ቅዱሳን ጋር ይሁን። ኤብ አብርሃም፣ ኤብ ይስሐቅ፣ ኤብ ያዕቆብ፣ ኤብ ዮሴፍ፣ ኤብ ራጆታ፣ ኤብ እርገሞታ፣ ኤብ ጎፍታ ኢየሱስ ክርስቶስ፣ ኤብ አፉረ ቁልቁሉ፣ ኤብ ኡማ በረባ፣ ኤብ ኡማ ቢጀለፋ መቃ ኢየሱስ ክርስቶስን ኑፊ ሲኞ ጅነተው ኤብ ፈማ እግዚአብሔር ቢፈቅ ብንኖር ሌላ ጊዜ እስከምንገናኝ ድረስ ሻሎም ነጋን ኖትራ።